السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ود بيجاچن تكاتاتايوچ يزاري كفل 2 نو بكفل 1 ياينون اطر على ريفيو مجمر على درغلاچونا بكفل 1 ياينو مندنو 26 አይነት ቁርአን እዚ ጋር እንደምታያቸው አሉ ይባላል የሚለውን ነገር ለመገንዘብ ስለ አህሩፍና ቂራአት ማብራሪያ ሰጥተናል። አህሩፍና ቂራአት ላይ ደግሞ ሐዲሶች የተቀመጡትን ስፔሻሊ ሰባት አህሩፍ የተባሉት ምንድናቸው፣ መንገዶቹ ምን ይመስላሉ የሚለውን በኡመርና ዑመር ኢብኑል ኸጣብና ሂሻም ኢብኑ ሐኪም መካከለ የነበረውን ያነባብ ልዩነት ነብያችን ሰለላሁ ዐለይሂ ወሰለም በህይወት ባሉበት ሰዓት ቀርበው እንደፈቱት አይተናል። እና ምሳሌዎችንም አይተናል። የተለያዩ ምሳሌዎችን ሊንኩን ከዚህ ስር ፔጅ 1 ላይ እዚሁ ክፍል 1 ላይ ማየት ይችላልላችሁ። ከዛ በኋላ 7 10 አይነት የቂራአት አይነቶችን ስማቸውም ናፊዕ ኢብኑ ከሲር፣ አቡ አማር አልበስሪ፣ ኢብኑ አሚር፣ አሲም ሐምዛ አልኪሳኢ፣ አቡ ጃዕፈር ያዕቆብና ኸለፍ 10 እነዚህ የቂራአት አሊሞች ናቸው። ከስራቸው ሁለት ሁለት ተማሪዎች አሏቸው ማለት ነው። ያንዳንዳቸው በዛ መንገድ አይተናል። መጨረሻ ላይ ያየነው ነገር ምንድነው? እንደዚህ ፕሪንት የሆነውን ቁርአን ውስጡ ምን እንደሚመስልና ከላይ ይሄን ይመስላል፣ ውስጥ ደግሞ እንደዚህ ይመስላል። እና አሁን ለምሳሌ ይሄ ምንድነው በሪዋያት ሐፍሳን አሲም በሐፍሳን አሲም የተጻፈ ነው። ነገር ግን ወቢል ሐሚሽ ማሪጅኑ ላይ በሪዋያት ዱሪ ዱሪ በዱሪ ሪዋያ በጎን ልዩነት ያለባቸው በተለይ ተቀምጠዋል ነው። ስለዚህ በዱሪ ሪዋያም በሐፍስ ሪዋያም መሰረቱ ከየት ነው የመጣው ማለት ነው? ከነብያችን ሰለላሁ ዐለይሂ ወሰለም በሐዲስ እንዳየኑ ነው የመጣው ማለት ነው። ዩናይትድ መጨረሻ ላይ አልቂራአት አልአሽር 10 የቂራአት አይነቶችን በዚህ መልክ እስልምና ምንም የደበቀው ነገር እንደሌለና 10ሩን የቂራአት አይነቶች እንኳን እንደዚህ እንደሚያስተምርና በዚህ መልክ ውስጡ የዚህኛው ውስጡ ይሄን እንደሚመስል የዚህ መጽሐፍ ውስጡ ይሄን እንደሚመስል አይተናል። ምን ማለት ነው? እቺ መሃል ላይ የምታዩት ቁርአኗ ነች። ከዛ ጠርዝና ጠርዝ ያሉት ደግሞ የአነባቦቹ አይነቶች በተለያየ አይነት የቁርአት ባስሩ ዘዴዎች የሚገለጽበት ልዩነት ካለ የሚገለጽበት እንትን ነው ማለት ነው። ይሄን ብለን ለዛሬ ክፍል 2 ያዘጋጀነው ምንድነው? ታዲያ እንዴት ነው 26 ቁርአን ነጂስ ሚዝና ሀቱንታሽ ስፒከር ኮርነር ላይ ይዘው መጥተዋል፣ ፊዚካሊ ይዘው መጥተዋል እና እነዚህ ነገሮች እንዴት ነው ኤክስፕሌን የምታደርጉት የሚለውን ለዛሬ ይዘን ነበረ። ሶ ምላሹን ለመስጠት ከጄስሚዝ ከራሱ ቪዲዮ ላይ ነው የወሰድኳቸው። ፒክቸሩ ላይ እንደምታዩት ይሄ የመጀመሪያው የቁርአኑ ፒክቸር ነው። ቁርአን አንድ ብየዋለሁ። ለምን? እሱ እዚህ ጋር አንድ ስላለው ማለት ነው። የመጀመሪያው ስህተት ምንድን ነው? ዋናው ቴክስቱ ቅድም ሳስረዳችሁ እንደነበረው ለምሳሌ ወደ ኋላ ልመልሳችሁና ይሄ ቴክስት ማለት ነው፣ ይሄ ዋናው እዚህኛው አራት ማዕዘኑ ውስጥ ያለው ዋናው ቴክስቱ ሐፍስ የሆነ ጠርዙ ላይ ግን ሐፍስ ከዚህኛው ጋር የሚለያይባቸውን ቦታ ላይ ብቻ ነው እንደዚህ የሚያስቀምጠው። ሶ አሁን የመጀመሪያው ቁርአን ላይ ምንድነው የሚለው? በሪዋያት ሐፍስ አን አሲም ይላል። በሐፍስ አን አሲም ነው ይላል ጽሁፉ። ቴክስቱ ያለው በሐፍስ አን አሲም ነው አለ። ነገር ግን አለ ታችኛው ጋር ደግሞ እዚች ጋር ወቢል ሐሚሽ ሪዋያት ሱሲ ይላል። ጠርዝ ማርጂኑ ላይ ደግሞ በሱሲ መልክ ነው የተቀመጠው ይላል። ስለዚህ ይሄ በሌላ አነጋገር ምን ማለት ነው? እኛ ከምናውቀው ኦሬዲ አሁን ከያዝኑ ቁርአን ተጨማሪ አንድ አይነት ያቀራር ዘዴ ከአስሩ ዘዴዎች ውስጥ አንዱን ተጨማሪ የያዘ ነው። ያ የያዘውን ነገር ግን የቱ ጋር ነው ያለው? ማሪጅን ላይ ነው ያለው ማለት ነው። ስለዚህ ባጭሩ ይሄ ቀለል ባለ ቋንቋ ሐፍስ አን አሲም ነው። በቃ ከዛ የዘለለ ነገር የለውም። ተጨማሪ ነገር ማሪጅኑ ላይ ምን ስላለው ነው? ዘ ሪዲንግ ኦፍ አሱሲ አት ዘ ማሪጅን ስላለው ነው እንጂ ቤዚካሊ ሐፍስ አን አሲም ነው ቁርአኑ ማለት ነው። ይሄ መጀመሪያው ነው። ስለዚህ አልሱሲ መባሉ ሮንግ ነው ራሱ ስሙ ማለት ነው። ሁለተኛውም እንደዚሁ ሐፍስ ነው። ይሄኛውም ይሁት እዚህ ጋር በሪዋያት ሐፍስ አን አሲም ይላል። ግን እነ ጄስሚዝ ሆን ብለው ነው ታች ያለውን ስም የሚወስዱት። አስተውላችሁ ከሆነ እዚህ ጋም ሐፍስ አን አሲም እየተቀመጠለት እያለ እሱ የተጠቀመው ግን አልሱሲ ብሎ ነው። ለምን? ሐፍስ አን አሲም ዋናው ቴክስት ነው። አልሱሲ ማሪጅ ላይ ነው ያለው። ሁለተኛውም ላይ ተመሳሳይ ነገር ነው። አቡ ጃዕፋር ነው ብሎ ስም የተጠቀመው እዚህ ጋር እንደምታዩት። አቡ ጃዕፋር ግን ያለው የት ነው? ማሪጅን ነው እዚህ ጋር ይላል። ወቢል ሐሚሽ ቂራአተ አቡ ጃዕፋር ይላል። አቡ ጃዕፋር ደግሞ ከዚህ በፊት እንዳየነው ለምሳሌ አሁን ይሄ እንዳልኳችሁ ሐፍሳን አሲም
ከአቡ ጃፋር ጋር ማለት ነው ሚክስ ሆኖ ማለት ነው ሐፍሳን አሲም ቶፕ ላይ አለ ቶፕ ላይ ማለት እቺኛው ማለት ነው ማርጂን ላይ ደግሞ አቡ ጃፋር አለ አቡ ጃፋር ደግሞ ምንድነው ያልኳችሁ ባለፈው ሐፍሳን አሲም ይሄ ነው እዚህ ጋር የምታዩት ይሄኛው ከዛ አቡ ጃፋር ደግሞ ይሄ ማለት ነው አቡ ጃፋር ካለ ማን አለ ማለት ነው ኢብን ወርዳንና ኢብን ጀማዝ አሉ ማለት ነው ወይ ሁለቱም አሉ ወይ አንዳቸው ይኖራል ማለት ነው ምክንያቱም ኢብን ወርዳን ካለን ግዴታ ከአቡ ጃፋር የአቡ ጃፋር ተማሪዎች ስለነበሩ እነዚህ ሁለቱ ሰዎች ኢብን ወርዳን የሚባል በራሱ የቻለ ኪታብ የለም ለብቻው ከአቡ ጃፋር የወሰዱት ነው ኢብን ጃማዝም ከአቡ ጃፋር የወሰደው ነው እንግልጽ ነው ስለዚህ ሐፍስን ከዚህኛው ጋር አንድ ላይ ፕሪንት የተደረገ ነው ማለት ነው ስለዚህ ከአስሩ ውስጥ ይሄንና ይሄንን ማለት ነው ይሄንና ላይክ 1 2 3 4 5 6 ስድስተኛውንና 7 8ኛው ማለት 6ኛና 8ኛው አንድ ላይ ፕሪንት ሲሆኑ ማለት ነው just በቃ የፕሪንቲንግ ኢሹ ነው እንጂ የተለየ ቁርአን ሆኖ አይደለም ውስጡን ብናየው የዚህኛው ቁርአን ከዋናው ቴክስቱ ሐፍስ ነው ብያቸዋለሁኝ ከዛ በኋላ ከኢብን ጀማዝ ጋር የሚስማማበት ቦታ ላይ እንደዚህ ያስቀምጣል ኢብን ወርዳን ጋር የሚስማማበት ቦታ ላይ እንደዚህ ያስቀምጣል ሁለቱም ቦዝ ኢብን ጀማዝ እና ኢብን ወርዳን የሚስማሙበት ቦታ ላይ ደግሞ እንደዚህ ያስቀምጣል ማለት ነው ስለዚህ ባጭሩ ቋንቋ ሁለተኛውም ቁርአን አንደኛውም ቁርአን ምንድነው ማለት ነው ሐፍሳን አሲም ከሌላ ያነባብ ዘዴ ጋር የተቀላቀለ ነው ማለት ነው ሶስተኛውም ጋር ነው ሶስተኛውም ጋር አሁንም ተመሳሳይ ስተት ነው የተከሰተው ነጄስሚዝ ያሉት ምንድነው ያዕቆብ ነው ያሉት ያዕቆብ ግን ሌላ ጠርዙ ላይ ያለው ነው እዚህ ጋር ያሳያችኋል ታች ላይ ወቢልሐሚሽ ቂራአተ ያዕቆብ ይላል ዋናው ግን ከላይ ያለው ግን ምንድነው ቢሪዋያቲ ሐፍሳን አሲም ነው ስቲል አሁንም ሐፍሳን አሲም ነው ስለዚህ ስቲል አሁን ሶስቱም 1 2 3 እንኳን እስካሁን የምናያቸው ሐፍሳን አሲም ጠርዙ ላይ ግን ሌላ አይነት ቂራአት ማለት ነው ከአስሩ ቂራአቶች ውስጥ ከሐፍሳን አሲም ላይ ተጨማሪ ከጎን ላይ የተጨመረ ነው እንጂ ሌላ አይነት ቁርአን አይደለም ማለት ነው ስለዚህ ሐፍስን ከማን ጋር ነው አሁን እዚህ ጋር የቀረበው ከያዕቆብ ጋር ነው የቀረበው ማለት ነው ሐፍስ ከያዕቆብ ጋር ማለት ወደኋላ ለመለሳችሁ እዚህኛው ፔጅ ላይ ሐፍስ ይሄውና ሐፍስ ይሄ ነው ከማን ጋር ነው ከያዕቆብ ጋር ከዚህ ጋር ማለት ነው ስለዚህ ይሄኛው ከዚህኛው ጋር ከያዕቆብ ጋር ሐፍስ ከያዕቆብ ጋር ቀረበ ማለት ሐፍስ ያዕቆብ ሁለት ስላሉት ተማሪዎች ሩዋይስና ረውህ አሉት ስለዚህ ወይ ሁለቱንም ሊይዝ ይችላል ወይ አንዱን ብቻ ሊይዝ ይችላል ማለት ነው ለማንኛውም ይሄን ይመስላል ሶ ሶስተኛው አሁንም እንደምናየው ጄስሚዝ ያዕቆብ ነው ያለው ግን ሮንግ ነው መሆን ያለበት መጽሐፉ ዋናው ቴክስቱ ቢሪዋያቲ ሐፍስ ነው ስቲል ሐፍስ ነው ማለት ነው ሐፍስ ሆኖ ጠርዙ ላይ ግን የተቀመጠው ማን ነው ቂራአተ ያዕቆብ ነው ያለው ማለት ነው ዜና አራተኛው ኒድ አራተኛው አሁንም በጣም አስገራሚ ነው ይሄም ሐፍስ ነው እሱ እንግዲህ እስካሁን ብዙ ቁርአን ብሎ የሚላቸው እንዳለ ምናገኛቸው አንድ አይነት ቁርአን እየሆኑ ነው ማለት ነው አራተኛው ላይ ምንድነው የሚለው እዚህ ጋር አልቁርአን አልከሪም ቢሪዋየት ሐፍሳን አሲም ይላል እዚች ውስጥ ማለት ነው ሐፍሳን አሲም ነው ይላል ወቢልሐሚሽ ቢሪዋየት ዱሪ ይላል ጠርዙ ላይ ደግሞ በዱሪ ይላል አን አቢ አምር አልበስሪ አቢ አምር አልበስሪ አሁን እዚህ ጋር ግን ተመልከቱ ሐፍሳን አሲም ስቲል ተቀምጦ ነገር ግን እነዚህ ሰዎች የተጠቀሙት የትኛው ነው የታችኛው ስም ነው የጠርዙን ስም ነው የተጠቀሙት ዋናው የመጽሐፉ ቴክስት ግን የተጻፈው በሐፍስ ነው ማለት ነው ስለዚህ ዱሪ የሚለውም ይሄም ሮንግ ነው ዱሪ ሳይሆን መሆን ያለበት ቤዚካሊ መሆን ያለበት ሐፍስ ነው ሐፍሳን አሲም ጠርዙ ላይ ግን ሌላ አይነት ማለት ነው ለምሳሌ ይሄኛው የዚህ ውስጡ ነው አስቀምጨላችሁ ነው ፋቲሃን ነው እዚህ ጋር የሚያሳየው አይ ቲንክ ተለቅ ማድረግ ይችላል ይመስለኛል እስቲ ማሊክ የውሚዲን የሚለው ነው አዎ እዚህ ጋር ማሊክ የውሚዲን የሚለው በሐፍስ ነው በጎን ግን እቺኛዋ ማንበብ ትችላላችሁ መሊክ ነው የምትለው መሊክ ነው የምትለው ቢዱኒ አሊፍ ይላል አሊፍ ሳይኖረው ይላል ስለዚህ ሐፍስ አን አሲም የሆነውን አቀራር ዘዴ ምን አደረገልን ማለት ነው በ ሐፍስን ከዱሪ ጋር ማለት ነው ሐፍስን ከዱሪ ማለት ደግሞ ወደ ቀደሙ መጀመሪያው ፔጅ በመልሳችሁ እዚህ ጋር እንዲገባችሁ አሁንም ሐፍስ ይሄ ነው ዱሪ ማለት ደግሞ ይሄ ነው ስለዚህ ይሄንና ይሄንን አቀራር ማለት ነው ይሄንና ይሄን ሚክስ አድርጎ ፕሪንት ተደረገ ማለት ነው እንጂ የተለየ ቁርአን አልታተመም ነው ሶ ስቲል አሁን እንግዲህ 1 2 3 4 ድረስ የምናያቸው በሙሉ ሐፍሳን አሲም ናቸው አምስተኛውም ጋር ነው ይሄ በሚያስገርም ሁኔታ ይሄኛውም አምስተኛውም ሐፍስ ነው እዚህ ጋር አምስት ይላል ጄስሚዝ እዚህ ጋር ያለው ምንድነው ኢብን አማር ነው ያለው ኢብን አማር ግን ታች ነው ያለው ማርጅን ላይ ነው ያለው
እንጂ ዋናው ቴክስት ሐፍስ ነው። ስለዚህ በሪዋያት ሐፍሳን አሲም ይላል አምስተኛው ላይ ቶፕ ማለት ነው። እዚህ ጋር ያለው ጽሑፍ ሪዋያ ሐፍሳን አሲም ነው። the bottom እዚህ ጋር ከታች ያለው ጽሑፍ እቺኛው አረብኛው ምን ትል the reading of ibn amr in the margin ibn amr ደግሞ ሁለት ሪዲንጎች አሉት ሂሻም እና ኢብን ዘካዋን ይባል። ይሄንንም ወደ ኋላ መመለስ እንችላለን። ኢብን አምር ይሄውና እቺኛዋ ማለት ነው ሼድ ማረገው። ስለዚህ ይሄ ሁለት ሪዲንጎች አሉት ኢብን ዘካዋንና ሂሻም። ስለዚህ ኢብን ዘካዋንና ሂሻም ከማንጋ ከሐፍስ ጋር ማለት ነው። ስለዚህ ሐፍስ ከኢብን ዘካዋን ጋር ሊሆን ይችላል፣ ሐፍስ ከሂሻም ጋር ሊሆን ይችላል፣ ወይም አንዱ ብቻውን ሊሆን ይችላል፣ ወይም ሁለቱም አንድ ላይ ሊሆን ይችላል። ሶ ፕሪንት የተደረገው ያኛው ፕሪንት አሁን አምስተኛው ፕሪንት ሐፍስን ከዚህ ጋር ፕሪንት የተደረገው ቀለም ብሎ ያየነው ሐፍስን ከአዱሪ ጋር ነበረ። ሐፍስን ከኪሳኢ ጋር ይተናል። ሐፍስን ከአቡ ጃዕፋር ጋር ይተናል፣ ከኢብን ወርዳንና ኢብን ጀማዝ ጋር ማለት ነው። ስለዚህ ስቲል ያለው ቁርአን አንድ ቁርአን ሆኖ በማሪጅኑ ጠርዛቸው ላይ ባላቸው ነገር ብቻ ነው እንጂ ሚለያዩት። ጠርዛቸው ላይ ያሉት ልዩነቶች ደግሞ ቀደም ከላይ ፓርት 1 ላይ በተናጋገር ነው መሰረት ሁሉም ከነብያችን ሰለላሁ ዐለይሂ ወሰለም የመጡ ነገሮች ስለሆኑ አዲስ ቁርአን ወይም ደግሞ ሰሃቦች ወይም ደግሞ ሙስሊሞች የፈለሰፉት ሳይሆን ሁሉም ስቲል ያለን ቁርአን አንድ አይነት ቁርአን ነው ነው። ምክንያቱም በሰባት አይነት አቀራር ወርዷል። እነዚህ ያቀራሮቹ ዘዴዎች ስለሆኑ ከነሱ ውጪ የሆነ ቁርአን አይደለም የታተመው ነው። በሪዋያት ሐፍሳን አሲም ላይ ያው እንዳልኳችሁ ቀደም ይሄን ይመስላል። ስለዚህ ከአንድ እስከ አምስት አሁን ስናይ ምንድነው ማለት ነው? ከአንድ እስከ አምስት ያሉት ነገሮች በሙሉ ምንድናቸው ማለት ነው? ሐፍሳን አሲም ናቸው። ሐፍሳን አሲም ከሌላ ጋር ተቀላቅለው ነው የምናያቸው። እሺ ስድስተኛው ላይ እንሂድ። ስድስተኛው ላይ ስንሄድ ኸለፍ አልአሽር ይላል። ይሄኛው ደግሞ ከዘሚን ጠሪቀት ዱሪ ይላል። በዱሪ መንገድ ሆኖ ግን የትኛው ነው? እዚህ ወደ ኋላ ልመልሳችሁ። እቺ ቤዚክ እንትናችን ነው። አስሮቹን በሌ ማየት ስላለባችሁ ከነዚህ ውጭ እንዳልወጣ እንድትረዱት ነው ወደዚህ ፔጅ መልሳችሁ። ኸለፍ አልአሽር ማለት ይሄ ነው እዚህ ጋር ያለው ማለት ነው። ከታች ያሉት የመጨረሻው አስረኛው ማለት ነው። ኸለፍ አልአሽር አስረኛው እንደ ማለት ነው። ሶ ኸለፍ እዚህ ጋር አለ። ከዛ በዱሪ ወይ ይላል። በዱሪ ወይ ሆኖ በዚህ ጋር ማለት ነው። በዚህኛው ወይ ማለት ነው። በአቡ አማር አልበስሪ ወይ ማለት ነው። ኸለፍን ከዚህ ጋር ማለት ነው። ስለዚህ ምንም አሁንም ይሄን ከዚህ ጋር ሚክስ ነው ያደረገው እንጂ የተለየ ነገር አይደለም የፈጠረው። ኦሬዲ ያለውን ያቀራር ዘዴ ነው የተዘጋጀው ለማለት ነው። ሶ ስድስት ደርሰናል እስካሁን። ሰባት ጋር እንሂድ። ሰባት ጋር አሜዚንግ ነገሩ ምንድነው? ከ13 ጋር የሚያመሳስላቸው ነገር አለ። ጄስሚዝ እና ቲሞቹ ምንድነው ያሉት እዚህ ጋር ሰባተኛውን አላይስ ኢብን ኻሊድ ነው ያሉት። የኪታቡ የቁርአኑን አይነት ነው እንግዲህ በእነሱ ቤት እንደዚህ ያሉት። ከጎን እዚህ ጋር ይታያቸዋል ብዬ አስባለሁ። 13 አለ። 13 ጋር ደግሞ ብንሄድ 13 ብንሄድ ደግሞ እዚህ ጋር አለ። 13ም ጋር ይሄ ፒክቸር አስቀምጨዋለሁኝ። ይሄ 13 እና 7 ላይ ይሄ ምን ይላል? በሪዋያት ለይስ ኢብን ኻሊድ ይላል። وبالحميش ما خالفه فيه فيه الدوري عن كسائي زورو زورو هي ريدينغو يمان نو الكسائي ريدينغ نو سلازي الكسائي ريدينغو هونو الكسائي سر ሁለት ሰዎች ናቸው ያሉት። ወደ ኋላ መመለስ እንችላለን በደንብ እንዲገባችሁ። الكسائي سر እንመለስ። الكسائي سر እዚህ ጋር ሁለት ሰዎች አሉ። ማን የሚባሉ? አቡ አምር አምሶሪ አምር አዱሪ ከዛ አልሐሪስ ወይም ሌላ ስሙ ደግሞ ለይስ ቢን ኻሊድ ይባላል። ይሄ ሰውዬ ሁለት ስም አለው። ይሄ ልክ እንደ ተቀጽላ ስም ነው የሚባለው እንደዛ ማለት ነው። እና አልሐሪስ ለይስ ቢን ኻሊድ ይባላል። ሶ አንደኛው ትም ላይ አልኪሳኢ ሪዲንግ ሆኖ ሰባተኛው ላይ አሁን ሁለቱን ስሞች አትርሱ። አልኪሳኢ በሁለት ተማሪዎች ነው ያሉት፣ አምር አዱሪ አልሐሪስ እና ወይም ለይስ ኢብን ኻሊድ ብያቸዋለሁ። ሶ ሰባተኛው ጋር እንሄዳው። ሰባተኛው ጋር ስንሄድ ምንድነው የሚለው? በሪዋያት ለይስ ኢብን ኻሊድ ነው የሚለው። ስለዚህ አልኪሳኢ ሪዲንግ ነው። አልኪሳኢ ሪዲንግ ቀደም እንዳልኳችሁ ለይስ ኢብን ኻሊድ እና አዱሪ ናቸው። ግን ሌላ ስሙ ማን ነው? አቡል ኻሊድ አለይስ ኢብን ኻሊድ ነው ብያቸዋለሁ። ለይስ ኢብን ኻሊድ ወይም አቡል ሐሪስ እና ለይስ ኢብን ኻሊድ ሶሪ እና አቡል ሐሪስ كتب هذه المصحف ودبط على ما يوافق روايته ابي الحارث الليث بن خالد يجوت
አቢል ሐሪስ አለይስ ቢን ኻሊድ ይላል። ስለዚህ ዘ ሙሳፍ ሃዝ ቢን ሪተን አኮርዲንግ ቱ ዘ ዘሪዋይ ኦፍ አቢል ሐሪስ አለይስ ቢን ኻሊድ አልባግዳዲ ይላል። አልባግዳዲ ይላል ሚን ቂራአቲ አቢ ሐሰን አሊ ኢብን ሐምዛ አልኪሳኢ ከኪሳኢ መንገድ ይላል። ስለዚህ ባጭሩ አልኪሳኢ የቀድም ያየነው ይሄ አንደኛው የአንባብ ዘዴ ነው። ነገር ግን 7 እና 13 በመንደነ የሚለያዩት ከተባለ ስማቸው ብቻ ስለተለያየ ነው። የትሙ የፕሪንቲንግ የና የከለር ጉዳይ በስተቀር ውስጣቸው አንድ አይነት ነው። ምናልባት እነ ጄስሚዝ እዚህ ጋር አቡል ሐሪስ አለይስ ላለ 13ኛው ጋር ደግሞ እዚህ ጋር ምን እንደሚለው ቂራአት ኪሳኢ ላይ ይታያቸዋል ከላይ من طريقة الشاطبية برواية أبو الحارس يعني زيغا أبو الحارس نميل قلت نعم إزاي سباتنياوليس إنه الدمو أبو الحارس نميل وزيغا دمو الليس بن خالد نميل ليس بن خالد نميل ليس بن خالد سلالة ليلا سو مسلوط لغون جارة سلازي بعد جرو سباتنا أسراسوست عند قرآن نو السم يا الكيسائي ريدينغ نون سمتنياوغا نيد ስለዚህ 767 ድርሰናል 13ንም አንድ ላይ ከ7 ጋር ጨርሰናል። 8ኛው ጋር سنሄድ ወርሽ ነው። ወርሽ አንደኛው 8ኛው አላዝረቅ ወይ ነው። እዚህ ጋር ቢሪዋየት ወርሽ አናፊ ይላል። ወርሽ ሁለት መንገዶች አሉት ብለናል። እዚህ ጋር ባለፈው ወደ ኋላ እየተመለስን እንየው። ወርሽ ማለት ይሄ ነው። ስንት መንገዶች አሉት? ወርሽ ሶሪ አናፊ ሁለት መንገዶች አሉት። ወርሽ አናፊ እና ቃሉን አናፊ ማለት ነው። ሶ ሪዋያዎች አሉት ወርሽ አናፊ እና ቃሉን አናፊ። ስለዚህ እዚህ ጋር የተቀመጠው የትኛው ነው ማለት ነው? 8ኛው ላይ سنሄድ ወርሽ ነው። አላስበሃኒ ወይ በአስበሃኒ መንገድ ነው እንጂ የተለየ ቁርአን አይደለም። 9ኛውም እንደዚሁ ነው። 8 ይሄ 8 ነው አላዝረቅ ወይ 9። ስለዚህ አንድ ሰው 8 እና 9 ይለያያሉ ብሎ ካለ ፕሪንቱን አምጥቶ ማንበብ ይችላል። ይሄ የፕሮናንሴሽን እና የአነባብ መንገድ በስተቀር የተለየ የቁርአኖች አይደሉም። ሁለቱም አንድ አይነት ቁርአኖች ናቸው፣ ወርሽ ናቸው ማለት ነው። 10ኛው አቡ ጃዕፈር ነው። አቡ ጃዕፈር ከቀድም ካስሮቹ ውስጥ አንዱ መንገድ ነው ብለናል። አቡ ጃዕፈር ሁለት ተማሪዎች አሉት። ማን የሚባሉ? ኢብን ጀማዝ እና ኢብን ወርዳን ማለት ነው። ስለዚህ እዚህ ጋር ሪዋየት ኢብን ጀማዝ ይላል። እዚህ ጋር ደግሞ ወቢል ሐሚሽ ሪዋየት ኢብን ወርዳን ይላል። ኢብን ወርዳን እና ኢብን ጀማዝ አብረው አሉ ማለት አቡ ጃዕፈር ሪዲንግ ነው ማለት ነው። ግልጽ ነው በቃ ይሄ ምንም የሚያሻማ አይደለም ነው። ሶ እዚህ ጋር እንደምታዩት አቡ ጃዕፈር ይሄኛው ማለት ነው። አቡ ጃዕፈር ከሆነ ሁለት ኢብን ጀማዝ እና ኢብን ወርዳን አለ። ስለዚህ ምንም የተለየ ቁርአን አይደለም። ይሄ ፕሪንት ነው ማለት ነው። ጀስት ኦንሊ ይሄኛው 10ኛው ተራ ቁጥር የአቡ ጃዕፈር ሪዲንግ ነው። በሁለቱም መንገዶች ተቀምጦ ፕሪንት ስለተደረገ ነው። ኦኬ 10 ላይ ደርሰናል። 11 ላይ سنሄድ አሁንም 11 ላይም የምናየው ነገር ተማሳይ ነገር ነው። 11 ላይ ሪዋያ ኦፍ ሱሲ ኢን ዘ ማሪጅን እዚህ ጋር ቢሪዋየት ዱሪ ነው الدوري نو نغرغن وبيل حامش ما خالفه في سوسي عن ابي عمرو البصري قال بدوري منجد هونو يلال بدوري منجد مالت 11ኛው مالت يا ولو على لملساچو هونم يا دوري منجد مالت ايه مالت نو بزي منجد هونو نغرغن كسوسي غا يتلايايبت منجد مالت سلازي ሁለቱንم عند لاي ይሄንና ይሄንን መንገድ عند لاي አብሮ ፕሪንት የተደረገበት ወይም በላና ሀገር የአቡ አማር አልበስሪ ፕሪንት ነው ማለት ነው። አቡ አማር አልበስሪ በሁለት መንገድ ተማሪዎች በኩል ስለተሰራጨ በአቡ አማር አዱሪና አሱሲ መንገድ ስለሆነ ማለት ነው። ሶ የሁለቱን መንገዶች አንድ ላይ ፕሪንት ያደረገ ቁርአን ነው እንጂ የተለየ አሁንም ከነዚህ ከተቀመጡት ኦርዲ ከሚታወቁት ከአስሩ ቂራአቶች ውጪ የሆነ ቁርአን አይደለም። ስለዚህ ስቲል አሁንም የምናወራው ነገር ከወረዱት ቀደም ብለን ካየናቸው ከማስረጃዎቻችን የዘለለ አይደለም ነው። ስለዚህ 11ኛውም ቁርአን እንደዚሁ ነው ማለት ነው። 12ኛው ሪዲንግ ኦፍ ሐምዛ ነው ይላል። ሪዲንግ ኦፍ ሐምዛ 12ኛው ሪዲንግ ኦፍ ሐምዛ ይላል። ኸለፍ ፍሮም ሐምዛ ይላል። አሁን ሰው 12ኛውን እንየው። 12ኛውን ስናየው ደግሞ ሐምዛ ማለት ነው። አያችሁት? የሐምዛ ተማሪዎች ሁለት ናቸው፣ ኸለፍና ኸላድ። ስለዚህ ኸለፍ ከሐምዛ ኸላድ ከሐምዛ
ምክንያቱም ተማሪ ስለሆኑ ከነሱ ስለሆኑ ማለት ነው ኸለፍ ኸለፍ ፍሮም ሐምዛ ኸላድ ፍሮም ሐምዛ ሶ አንደኛው ፕሪንት ላይ ምን ይደረጋል የኸለፍ ከሐምዛ ይወሰደው ይጻፍና ኸለፍ ከኸላድ ጋር የተቀያየረበትን ብቻ ይሆናል ዋናው ቴክስቱ የኸለፍ ይሆንና ከሐምዛ ጋር የተለያየበትን ማለት ነው then the other print ደግሞ ምን ይሆናል ኸላድ ዋናው ቴክስት ይሆንና ማሪጅኑ ማን ይሆናል ኸለፍ ይሆናል ማለት ነው ስለዚህ እነዚህ ሁለቱ ቦታቸውን እየተቀያየሩ ነው ፕሪንት የተደረገው ሁለት ፕሪንት ይሆነው ማለት ነው አንድ ቁርአን ላይ የሐምዛ አቀራር ኖሮ የኸለፍም የኸለድም ልናገኘው እንችላለን ከሁለት አንዳቸው ላይ ግን የግዴታ ማሪጅን መሆን አለባቸው ወይ ደግሞ ለምሳሌ ሐፍስ ኖሮ ኸለፍና ኸላድ በጎን ልናገኛቸው እንችላለን ማለት ነው አንዳንዴ ደግሞ ራሱን እንችሎ ሙሉን ፕሪንት ይሆንና ከዚህኛው ጋር እርስ ሁለቱ ተማሪዎች ብቻ የሚለያዩባቸው ነጥቦች ላይ ብቻ ያስቀምጣው ልዩነቱ ማለት ነው በዛ መልክ ነው ፕሪንት የሚሆነው ማለት ነው ሶ 14ኛው 12ኛው ጋር ነበርን ይሄ ከሐምዛ ነው ስለዚህ ይሄም ምንድነው ምንም የተለየ አዲስ ቁርአን አይደለም ይሄ 13ኛውን ቀደም ከ 7 ቁጥር ጋር ስላየነው እንዘለዋለን 14ኛው ሹዕባን ዓሲም ነው ይሄ ሹዕባ ቀደም እንዳልኳችሁ ሰባቱ ካቀራሮቹ ዘዴዎች ውስጥ አንደኛው የዓሲም ሐፍስ አን ዓሲም እንደምንለው ሹዕባ አን ዓሲም ነው የምንለው ይሄኛው ማለት ነው ሶ ይሄኛው ሁለተኛው ማለት ነው ሹዕባ ከዓሲም እንዴት እንደወሰደ ፕሪንት ተደርጎ ነው ያገኘነው እንጂ የተለየ ቁርአን አይደለም ነው ሶ ስንት ጋር ደረሰን ማለት ነው 14 ደርሰናል 15 ጋር ስንሄድ 15 ከ17 እና ከ22 ጋር አንድ አይነት ናቸው ምንድናቸው ይለናል 15ኛው ኢብኑ ከሲር ቂራአት ነው በኢብኑ ከሲር ቂራአት ነው እንዴት ነው የኢብኑ ከሲር ሁለት ተማሪዎች አሉት ቁምቡልና በዚ የሚባሉ ማለት ነው ሶ አሁንም ወደዛው ለመልሳችሁ ወደ መጀመሪያው ስመልሳችሁ ኢብኑ ከሲር እዚህ ጋር አሉላችሁ ኢብኑ ከሲር ሁለተኛው ናቸው እዚህ ጋር ማለት ነው ሶ እዚህ ጋር እንደምታዩት ኢብኑ ከሲር ሁለት ተማሪዎች አሏቸው አልበዚና ቁምቡል ማለት ነው ሶ ምንድነው የሆነው አንደኛው እትም ላይ ኢብኑ ከሲር ከ አልበዚ ዋናው ቴክስት ይሆንና ቁምቡል ኢን ዘ ማሪጅን ይሆናል ማለት ነው በቁምቡል አቀራር ደግሞ በጀ ማሪጅን ላይ ጠርዝ ላይ ይሆናል ወይም ደግሞ ቁምቡል ሜን ቴክስት ይሆንና ደግሞ አልበዚ ደግሞ ከአልበዚ ጋር የተቃረነበትን ቦታ ደግሞ በ ጠርዝ ላይ ይቀመጣል ማለት ነው ስለዚህ ይሄ ራሱ ሁለት አይነት ፕሪንት ይወጣዋል ማለት ነው አንዱ እንትን ሁለት ፕሪንት ይወጣዋል ኦኬ 10 ስንት ላይ ደርሰናል 17 ደርሰናል መሰለኛል አዎ 17 ሶሪ 15 ነን 15 17 እና 22 ሶስቱም አንድ አይነት ናቸው ምንድናቸው ኢብኑ ከሲር ናቸው ነገር ግን ቁምቡልና በዚ ናቸው ግልጽ ነው ስለዚህ ቀጥታ ወደ 17 እንሄዳ እንዴ በዚሁን ጨርሰው 17ም ላይ እንደምታዩት ኢብኑ ከሲር ነው ቶፑ ላይ አን በዚ ይላል ከዛ ቦተም ደግሞ እዚህ ጋር ታች ቁምቡል ይላል ስለዚህ ኢብኑ ከሲር ነው ማለት ነው ዴን አንደኛው ደግሞ ማን ነበር 22 ነው 22ን ጋር ስንሄድ ሐፍስ ነው እንዶም ይሄ ሐፍስ ነው ጭራሽ ሐፍስ ሆኖ ነገር ግን ኢብኑ ከሲር ኢን ዘ ማርጂን ይላል ኢብኑ ከሲር ማርጂኑ ላይ ያለበት አለ ኢብኑ ከሲር ማርጂን ላይ አለ ማለት አይዘር ባዚ አለ ማለት ነው ወይም ቁምቡል አለ ማለት ነው ወይም ሁለቱም አሉ ማለት ነው ስለዚህ የ22ኛውም 15 17 እና 22 በዚሁ እንጨርሳቸዋለን ማለት ነው ሶ 16ኛው ጋር እንሄድ 16ኛውም ጋር ስንሄድ ይሄ የሪዋያ ኦፍ ኢብኑ አማር ነው እዚህ ጋር እጄ በስተክል አግኝቶታል በስተክል ነው የጠራው ሂሻም ኢብኑ አማር ነው ያቀራሩም እንትኑ እሱ ነው ግን ሁለት ሪዲንጎች አሉት የሱ ማናማን ሪዋያ ኦፍ ሂሻም እና ሶሪ ማሪጁን ላይ ደግሞ ኢብኑ ዘካዋን አሉት ማለት ነው ስለዚህ ኢብኑ አምር ሁለት ተማሪዎች አሉት ተማሪዎቹን ወደ ኋላ ፒክቸሩን እንደገና ልመልሳችሁ ኢብኑ አምር ይሄው እዚህ ጋር ማለት ነው ኢብኑ አምር ኢብኑ ዘካዋን እና ሂሻም አሉት ስለዚህ ኢብኑ አምር ከኢብኑ ዘካዋን ጋር ሶሪ ኢብኑ ዘካዋን ሂሻም በማሪጅን ላይ ሆኖ ወይም ደግሞ ሂሻም ይጻፍና ከኢብኑ ዘካዋን ደግሞ ማሪጅን ላይ ሆኖ ማለት ነው ስለዚህ በዚህ መልክ ነው አሁንም ቁርአኑ የምናገኘው ማለት ነው ሶ 17ኛው እንደዛው ነው 18 ሐምዛ ነው ሐምዛ
ሐምዛም ሁለት ተማሪዎች አሉት። ሐምዛ ኸለፍና ኸላድ የሚባሉ ማለት ነው። ስለዚህ 18 እንደምታዩት ምንድነው ቶፕ ፓርቱ ላይ ብሪዋት ይኸለፍ አን ሐምዛ ይላል፣ ከሐምዛ ይላል። ሶ ሐምዛ ስር ሁለት ተማሪዎች ነው ያሉት። ወቢል ሐሚሽ ሪዋያት ኸላድ ይላል፣ ጠርዝ ጠርዙ ላይ ደግሞ የኸላድ ነው ያለው አለ። ስለዚህ ይሄን ውስጡ ብንከፍተው ልክ እንደ መጀመሪያዎቹ እንደምናየው ዋናው ቴክስቱ የሐምዛ ይሆናል። ሐምዛ ሶሪ የኸለፍ ይሆናል። ኸለፍ አን ሐምዛ ኸለፍ ስለሆነ ከሐምዛ የወሰደው የኸለፍ ይሆናል። ማሪጅኑ ላይ ደግሞ የኸላድን እናገኛለን ማለት ነው። ሌላ ፕሪንት ላይ ደግሞ ምን ይሆናል ማለት ነው? ዋናው ቴክስቱ ቢሪዋየቲ ኸለፍ የሚለው ቢሪዋየቲ ኸላድ ይሆናል። ከዛ ማሪጅኑ ላይ ደግሞ የማን ይኖራል ማለት ነው? የሐምዛ ይኖራል ማለት ነው። ሶሪ የኸለፍ ይኖራል ማለት ነው። እንደዚህ ነው ፕሪንቶቹ የተደረጉት። ሌላው የሐፍስ ነው። ሐፍስ አን አሲም ሁለት ተማሪዎች አሉት ብለናል። አሲም ሐፍስ አን አሲም እና ሹዕባ አን አሲም ነው። ስለዚህ ይሄኛው ሹዕባ አን አሲም ነው። ሐፍስ አን አሲም እንደምንለው ሹዕባ አን አሲም የተባለው የእሱ አቀራር ነው። ይሄ ምንም አዲስ ነገር አይደለም ነው። ሀያኛው 19 አይተናል። ሀያኛውም ጋር ስንሄድ ኢብን አምር ሪዲንግ ነው። ኢብን አማር ቅድም አይተነዋል። ኢብን አማር ሁለት ተማሪዎች ያሉት ብለናል። ሪዋያ ሂሻም እና ኢብን ዘከዋን ብለናል። ስለዚህ እዚህ ጋም የተቀመጠው ይሄ ነው። ቂራአት ኢብን አማር ይላል። ኢብን አማር ሪዲንግ ነው አለ። ኢብን አማር ሪዲንግ አለ ማለት ደግሞ ሂሻም ወይም ደግሞ ኢብን ዘከዋን አሉ ማለት ነው። ምክንያቱም እዚህ ጋር ምን ይላል? ሚን ጠሪቀት ሻጢቢያ ቢሪዋየት ሂሻም ወአላ ሂሻም አላያችሁ ወአላ ሐሚሽ ማ ኢህተመሰት ቢሂ ሪዋየት ኢብን ዘከዋን ከኢብን ዘከዋን ጋር የእንትን ያሉበትን የሚስማሙበትና የሚለያዩበትን ያለባቸውን ዲፈረንስ ቦታ የሚያሳይ ነው ይለናል ማለት ነው። ሶ 21 ደረሰናል። 21ም ጋር ስንደርስ እንደ 26 ነው ይለናል። 26 ጋር ስንደርስ አብረን ማየት እንችላለን። ነገር ግን አሁን ላምጣው መሰለኝ። 26 ጋር ቃሉን አናፊ ነው። ይሄኛውም ጄስ ሚዝም ቃሉን ብሎታል። 28 ላይ ነበረን። 21 እና 26 አንድ አይነት ናቸው ማለት ነው። ቃሉን አናፊ ነው። ዘ ኦንሊ ዲፈረንስ ኢዝ ዘ ከለር ኦፍ ዘ ከቨር ሜቢ። እዚኛው ላይ ግን ምንድነው የሚለው? ተፍሲሩል ወበያን አለ ሐሚሽ ይላል። እዚኛው ላይ ተፍሲርም ተጨማሪ አለው ማብራሪያ። ልክ ባለፈው 10 ቂራቶችን ሳሳያችሁ ከጎኑ ላይ ተጨማሪ ጽሁፎች እንዳሉት ሁሉ የዚህኛው ፕሪንቲንግ ላይ ዝም ብሎ የቂራቶቹን ብቻ ሳይሆን በተጨማሪ የተፍሲርም ተጨምሮበታል ነው። ከዛ የበዘለለ ያ ደግሞ እትሙን እንደ እትሙን ይለያየዋል ነው። 22ኛው ቅድም አያሳይቻችኋለሁ። ሐፍስ አን አሲም ነው። ኢብኒ ከሲር ማሪጅ ላይ ነው ያለው ይላል እዚህ ጋር። ወቢል ሐሚሽ ቂራአት ኢብኒ ከሲር። ስለዚህ ሐፍስ አን አሲም ማሪጅኑ ላይ ደግሞ ኢብኒ ከሲር ነው ያለው። ስለዚህ ስቲል ሂም ሐፍስ ነው ማለት ነው። ብቻ በጣም ነው የሚገርመው። 23 ወርሽ ነው። ወርሽ ሁለት ቅድም አይተን ነበር፣ ቁጥር 9 እና 8 ላይ ማለት ነው። ሶስቱ በአጠቃላይ 8 9 እና 23 ወርሽ ናቸው። ሶስቱም ማለት ነው የወርሽ አይነቶች ናቸው። ምንድነው ዲፈረንሱ ከተባለ ደግሞ እዚኛው ላይ ሁለቱንም ነው የያዘው። ቢሪዋያት ወርሽ አናፊ ነው። ወርሽ አናፊ ነው፣ ጀስት ጀነራሊ ነው ይሄ እዚህ ጋር የተቀመጠው። የነዛኛዎቹ ላይ ደግሞ ወርሽ አስባሃኒ ወይና ስምንተኛው ማለት ነው ማየት እንችላለን ወደ ኋላ ተመለሰን። ይኸውና ወርሽ አልአዝረቅ ወይና ወርሽ አልአስባሃኒ ወይ ነው። ይሄ ደግሞ የአቀራራቸው የመድ የተጅዊድ ልዩነት እንጂ የቃላት ልዩነት ወይም ደግሞ የአቂዳ ወይ እንትን መሰረታዊ የአስተምህሮ ልዩነት የሚፈጥሩ እንትኖች አይደሉም። እነዚህም ሆነው ከአስሩ የአቀራር ዘዴዎች ውስጥ ያለ ነገር ስለሆነ በዛ መልክ እንገነዘበዋለን ነው። ሶ ፋይናሊ ወደ 24 ደርሰናል ይመስለኛል ነው። 24 ጋር ስንመጣ ረውህ ነው። ረውህ ደግሞ ሪዲንግ ኦፍ ያዕቁብ ነው። ይህንን ወደ ኋላ መመለስ እንችላለን። የረውህ እንትን ይሄ ነው። ያዕቁብ እዚች ጋር ብንገባ እዚህ ጋር እንደምታዩት ያዕቁብ ሁለት ተማሪዎች ያሉት ረውስና ሩዌይስና ረውህ ማለት ነው። ሶ አሁን የኛው እትም የትኛው ነው ማለት ነው? የረውህ እትም ነው። የረውህ አቀራር ነው። ረውህ አን ያዕቁብ ነው ማለት ነው። ልክ ሐፍስ አን አሲም እንደምንለው ረውህ አን ያዕቁብ ማለት ነው። እንደገና በሌላ ደግሞ አነባብ ደግሞ ሩዌይስ አን ያዕቁብም ነው የሚባለው። ሶ አሁን መጨረሻ ላይ ያየነው 24ኛው ረውስ እና ረውህ ማለት ነው። ሩዌይስ እና ረውህ ማለት ሁለቱ አንድ ላይ ሆነው በአንድ እትም ተዘጋጅተው ነው። ስለዚህ ከሶስተኛው ቁጥር ጋር
አንድ ነው ማለት እንችላለን። 25 ያው ቀድም አይተናል ሐፍሳና አሲም ነው ብያቸዋለሁ። ከ19 እና ከ14 ጋር አንድ አይነት ነው። ምክንያቱም ሐፍሳን አሲም ጠርዙ ላይ ምን አለበት? ሪዋያተ ሐፍስ ምንድነው ቢልሐሚሽ ሪዋያተ ሹዕባ ይላል። ጎኑ ላይ ሹዕባ አለበት ይላል። ስለዚህ ሐፍስ ዋናው ቴክስት ነው። ጠርዙ ላይ ደግሞ የሹዕባ አቀራር አለበት ይላል። ስለዚህ ከ19 እና ከ14 ጋር ተመሳሳይ ነው። ሰው ቃሉንም ቀድም አይተነዋል። እንግዲህ እንደዚህ ጋር እንዳየነው ስናጠቃልለው ምንድነው ማለት ነው? ሰባቱ የቁርአን እንትኖች አንድ ነኛው ቁርአን 2 3 4 5 22 እና 25 ሁሉም ሐፍስ ናቸው ማለት ነው። ሁሉም ሐፍስ ሆኖ በተጨማሪ ጠርዛቸው ላይ ሌላ ያቀራረ ዘዴ በአንድ ላይ ታተሞ የቀረበ እንጂ የተለያየ ቁርአን አይደለም። ስድስተኛው አንድ ቁርአን ነው። እዚህ ጋር ደግሞ ኸለፍ አልአሽር ኸለፍ አልአሽር ከተባለው 10ኛው ላይ ያለው ያቀራረ ዘዴ የሱን ያቀራረ ዘዴ ነው። ሶስቶቹ 8 9 እና 23 ደግሞ ወርሽ ናቸው። ስለዚህ ወርሽ ደግሞ ኦሬዲ ካስሩ ቁርአን ውስጥ ያለ ነው። 7 እና 13 አልኪሳኢ ነው። ይሄን ቀደም ነግሬያችኋለሁ። ጄስሚዝ ሶዮ ላይስ ቢን ኻሊድ የሚለው ሁለት ስሞች ስለነበሩት አላይስ ቢን ሐሪስ እና ላይስ ቢን ኻሊድ ስለሆነ የተለያዩ ሰዎች ስለመሰሉት ሊሆን ይችላል ሁለት ቁርአን ብሎ ያመጣቸው እንጂ ሁለቱ አንድ አይነት ቁርአኖች ናቸው። 15 እና 17 ደግሞ ስንሄድ ኢብኑ ከሲር ናቸው። ኢብኑ ከሲር የቅራአት ዘዴ አልበዚ እና አልቁምቡል ነው። ስለዚህ አንደኛው ላይ አልበዚ ዋናው ቴክስት ይሆናል፣ ቁምቡል ኢን ዘ ማርጂን ይሆናል። በሌላኛው ደግሞ አልቁምቡል ዋናው ቴክስት ይሆናል፣ አልበዚ ኢን ዘ ማርጂን ይሆናል ማለት ነው። ስለዚህ በተለዋዋጭ መንገድ የሚገኝ ነው እንጂ አሁንም የተለያየ ቁርአኖች አይደሉም። ስለዚህ 15 እና 17 አንድ አይነት ነው። 7 እና 13 አንድ አይነት ነው። 8 9 23 አንድ አይነት ነው። 6 አንድ አይነት ነው። እነዚህ በሙሉ ደግሞ ከሐፍስ ጋር ሌላ ተጨማሪ አቀራሮችን የያዘ ነው። ልክ 10 ቁርአን የያዘ እንዳልኳችሁ የ10ዎቹ በአንድ እንደተጠረዙት እዚህ ጋር ደግሞ አንድ ሁለት አንድ ከሌላ ጋር ሁለት ከሌላ ጋር ሶስት ከሌላ ጋር ሐፍስ ማለት ነው። አንድ ላይ ሐፍስ አለ ከሌላ ጋር ከአስሩ ቂራቶች ውስጥ ጋር ተቀላቅሎ እየመጣ ነው ማለት ነው። ስለዚህ ሁሉም በዚህ መልክ ነው እንጂ የሆነው የተለየ ቁርአን ኖሮ አይደለም ማለት ነው። ስለዚህ ምንም የሚያስገርምና አዲስ የሚባል ነገር አይደለም። እነዚህ ሰዎች በእጃቸው የያዙትን ነገር አውቀውት ሳይሆን እንዲሁ አውቀናል ለማለትና ከላይ ከቨሩን ከማየት በዘለለ ላዩ ላይ ወረቀት ከመለጠፍ በዘለለ ውስጡ ያለውን ልዩነት አስቀምጠው ማስረዳት የሚችሉበት አቅሙም ሆነ ችሎታው የላቸውም። ባለፈው እንዳየነው ቁርአኖቹ ኢቭን እንደውም ምንድነው ሲሉ የነበሩት እኛ ቆጥረናቸው በጣም ብዙ ዲፈረንሶች አሉ እያሉ ሲያስቁን ነበር። ነገር ግን ሙስሊም ምሁራን ወይም ደግሞ ሙስሊሞች ናቸው ይሄንን ቁርአን ያተሙት ያቁታል። ሙስሊሞች የምናውቀው ነገር ነው፣ አዲስ ነገር አይደለም። ኢቭን ምንም የተለየ ነገርም አያስፈልግም። ሲምፕሊ ምን ማድረግ ነው እዚህ ጋር ያለውን ነገር ኢቭን እኛ ኦሬዲ አሁን ይሄንን ገጽ ብታገኙት ሙስሊምም ያልሆነ ሰው ማንበብ የማይችል ሰው እንኳ ቢሆን እነዚህ ምልክቶቹን ተረድቶ ኦኬ እዚህ ጋር አንድ ቀይ አለ ሰው እዚህ ጋር የሆነ ፊደል አለ ይሄና ፊደል በአይን እንኳ ይመሳሰላሉ ሰው እዚህ ጋርና እዚህ ጋር ልዩነት አለ እንኳ ብሎ ዝም ብሎ እነዚህ መቁጠር ብቻ ነው የሚጠበቅበት። እና ያን ያህል ከሙስሊሙ ዓለም የተደበቀ ነገር ሙስሊሙ ከሌላው ህብረተሰብ ደብቆ የሰራው እንትን ይመስል ሁልጊዜ ቡስት እያደረጉ መቆየት ብዙም ጠቃሚ አይደለም። የማታውቁትን ነገር ዲቴል ገብታችሁ ራሳችሁ ከምታፍሩበት እምነቱ ላይ ያለውን ነገር ቀረብ ብሎ መጠየቁና እንትኑም ማለቱ የተሻለ ነው ብለን እንመክራለን። ስለዚህ በአጠቃላይ ማጠቃለያ ያለን ነገር ምንድን ነው? 7 አይነት 10 አይነት የአቀራረብ ዘዴዎች አሉ። 10ሩ የአቀራረብ ዘዴዎች ግን በተለያየ ፕሪንት ይወጣሉ። ፕሪንት ሆኖ ሲወጡ አንደኛው ላይ አንዱ ከአንዱ ጋር ፕሪንት ሲደረግ አንድ ቁርአን ሆኖ ይወጣል። አንደኛና ሁለተኛው የቅራአት ዘዴ አንድ ላይ ሲደራረጉ ሌላ ቁርአን ሆኖ ይወጣል። ግን ዞሮ ዞሮ ሁሉም የቁርአን አይነት ቁርአን ነው የሚባሉት፣ የተለያየ አይነት ቁርአን የለንም። እነዚህም ዘዴዎች ደግሞ ባለፈው በክፍል አንድ እንዳየነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ቁርአን በሰባት አይነት መንገድ ወርዷል ብለው አቀራረብ መንገድ ወርዷል ብለው ስላስተማሩን ሁሉንም ነገር መንገዶች የምንቀበላቸውና የምናምንባቸው መንገድ እንጂ ሰዎች ዝም ብለው እኛ ሳናውቃቸው የታተሙ ቁርአኖች አይደሉም ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።